ይህ የአዲስ 1879 የታሪክ ማስታወሻ ነው። ከማሚቴ ወለተ ኢየሱስ ሄል ጋር ወደ ተወለዱባት ኢትዮጵያ የመጣው የመጀመሪያ ልጃቸው ጃኮብ ጉተልቢሎል የወጣትነት ዕድሜውን በጃፋ ሃይፋ ካሳለፈ በኋላ ወደ አሜሪካ ተጉዞ ለዓመታት በንግድ ሥራ ላይ ተሰማርቶ ነበር። ከእናቱ ጋር ከዳግማዊ አጼ ምኒልክና ከእቴጌ ጣይቱ ጋር በነበረው ረጅም ጊዜ የወሰደ ቆይታ በኢየሩሳሌም የሚኖሩ ኢትዮጵያውያን መነኮሳትና ቀሳውስት አኗኗር በዚያ ያሉ የኢትዮጵያ ገዳማትና ቤተክርስቲያኖች ሁኔታ ዙሪያ ሰፊ ቃለ ምልልስ እቴጌ ጣይቱና አጤ ምኒልክ አድርገውለት ነበር። ከዚያም በተጨማሪ የንጉሳዊ ቤተሰብ የመሳፍንቱን ልጆች መማሪያ ትምህርት ቤት ለማቋቋምና ለማስተዳደር ያቀረበው ጥያቄ ተቀባይነት አግኝቶ ወደ ሥራ እንዲገባ ፈቀዱለት። ጃኮብ ጉተልብ ሄል ወደ ኢየሩሳሌም ተመልሶ ለወራት ቆይቶ ኢትዮጵያ ሲመለስ ከአጤ ምኒልክና ከእቴጌ ጣይቱ ጋር በተስማማው መሰረት ለቤተ መንግስቱ የሚያስፈልጉ መገልገያ ቁሳቁሶችን፣ የተለያዩ ማሽነሪዎችን ከተለያዩ የአውሮፓ ሀገራት ማስመጣት ለአጤ ምኒልክ ይሸጥላቸው ከነበረው ስራ በተጨማሪም በቤተ መንግስቱ አቅራቢያ የተለያዩ ቁሳቁሶች መሸጫ መደብር በመክፈት መነገድ ጀመረ። የማሚቴ ወለተ ኢየሱስ ሄል ወደ ኢትዮጵያ ተመልሶ መኖርን ተከትሎ ፍሬድሪች ሰለሞንና ዴቪድ ሂል የተባሉት ልጆችም ከእናታቸው ጋር ለመኖር ወደ ኢትዮጵያ መጡ። አጤ ምኒልክና እቴጌ ጣይቱ የወለተ ኢየሱስ ሄል የመጀመሪያ ልጅ ጃኮብ ጉተልብ ሄል እያካሄደ ያለው የንግድ ሥራ እንቅስቃሴ ለኢትዮጵያ መንግሥት ያለውን ታማኝነት ማጤን፣ በተለያዩ የሀገሪቱ ክፍሎች የማዕድን ማውጣትና ለገበያ ማቅረብ የሚያስችለውን ፈቃድ ሰጡት። በማዕድን ማውጣት ሥራ ላይ እንዲሰማራ አደረጉት። አጤ ምኒልክ በወለተ ኢየሱስ ሄል የመጀመሪያ ልጅ ባሳየው ብቃት ኢትዮጵያን የወደዱትን የሚያሳዩ አቋሙን መነሻ ማድረግ ወደ አውሮፓ የመንግስታቸው ልዩ መልእክተኛ የኢትዮጵያ ልዑካን ቡድን አባል ሆኖ እንዲጓዝ መረጡት። የወለተ ኢየሱስ ባለቤትና የ12 ልጆቿም አባት ሞርቴስ ሄል በስተርጅና እድሜው ጤንነቱ ከመቃወሱ በተጨማሪ የአልኮል መጠጥ መጠጣት ያዘወት ስለነበር በደም ግፊት በሽታ ሲሰቃይ ከቆየ በኋላ በጥር 27 ቀን 1884 ከዚህ ዓለም በሞት ተለይቶ በጃፋ ቴምፕለሮች መካነ መቃብር የቀብር ስነ ስርዓቱ ወዳጆቹ ቤተሰቡ በተገኙበት ተፈጽሟል። የእመት ካትሪን ሄል 7ኛ ልጅ ፍሬድሪች ሰለሞን ሄል የአንደኛው የዓለም ጦርነት መቀላቀሉን ተከትሎ በአዲስ አበባ የጀርመን ሌጋሲዮን ተጠሪ በኩል ተመልምሎ በበርሊን የጀርመን ውጭ ጉዳይ ሚኒስትር ባዋቀረው ልዩ በጠበብት ሊዮልዶርን በተመራ ሚስጥራዊ ቡድን ውስጥ ተካቶ ሲንቀሳቀስ ገና ቡድኑ ከአዲስ አበባ ሳይነሳ ኤርትራን በቅኝ ገዥነት በሚያስተዳድሩ ጣሊያኖች ፍሬድሪክ ሰለሞን ሄል አረብ ያለመሆኑን የሚያደርገውን ጫማ ማስረጃነት መጥቀስ ሁሉንም የልዑካን ቡድን አባላት ኤርትራ ላይ በቁጥጥር ስር እንዲውሉ የጣሊያን የኤርትራ አስተዳደር አደረገ። በመቀጠልም በሜዲትራኒያን ባህር ላይ በሚገኙ የጣሊያን ደሴቶች ለአራት ዓመታት በእስር እንዲቆይ ተፈረደበት። ጦርነቱ እስኪያበቃ ድረስ በወህኒ እንዲቆይ ተደረገ። ከአራት ዓመት እስር በኋላ የተለቀቀው ፍሬድሪክ ሰለሞን ሄል ወደ ኢትዮጵያ ተመልሶ ከአንዲት እንግሊዛዊት ጋር ጋብቻ መስርቶ በቡና ንግድ ስራ ላይ ተሰማራ። የወለተ ኢየሱስ ሄል ቤተሰቦች በኢትዮጵያ ያደረጉት ስራ እጅግ በርካታ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879